ኤዲን ኬቲያ ወደ ኖቲንግሃም ፎረስት ለማምራት ከጫፍ ደርሷል የሚሉ መረጃዎች በስፋት ይወጡ ይገኛሉ። ይህ ተጫዋች ምንም በአርሰናል አካዳሚ ያለፈ በሄሊንድ አካዳሚ ውጤት ቢሆንም ግን ወጥነት ባለው መልኩ ክለቡ እንዲያገለግል በቂ የጨዋታ ጊዜ የተሰጠው አይነት ተጫዋች አይደለም። እንደሚታወቀው ፔሬሜሪ ኮባሚያንግ ከአርሰናል ጋር ከተለያየ በኋላ የ14 ቁጥርን ማሊያ በክለቡ አይኮኒክ የሚባል ማሊያ እንደሆነ ይታወቃል። ይሄ ቁጥር በተለይ ደግሞ 14 ቁጥር ቴሪ ዳንኤል ሄንሪ በተለይ የክለቡ እስካሁን ድረስም ከፍተኛ ጎል አስቆጣሪ እንደሆነ ይታወቃል፣ በክለቡ ደረጃ ማለት ነው። እና የአርሰናል የምንጊዜም ኮከብ ጎል አስቆጣሪ የሆነው ተጫዋች የለበሰውን ማሊያ ቁጥር ነበር የሰጡት ለኤዲ ንኬቲያ። በተጫዋቹ እምነት እንዳላቸው ማሳያ ነው ተብሎ ሲወሰድ እንደነበር አይዘነጋም። ቢሆንም ግን ቁጥሩን ሰጡት እንጂ የጨዋታ ጊዜውን ሲሰጡት አልተመለከትንም። አሁን ደግሞ 25 ዓመት ላይ ነው የሚገኘውና የክለቡ ሶስተኛ ምርጫ እንደሆነ ይታወቃል ኤዲ ንኬቲያ። ከዛ ጋር በተያያዘ ተጫዋቹም ቢሆን ከጊዜ ወደ ጊዜ እድሜው እየሄደ ነውና የሬጉላርሊ ወይም ደግሞ በየጊዜው በተደጋጋሚ በሆነ መልኩ ማለት ነው ቋሚ አሰላለፍ ውስጥ ተካቶ ወደሚጫወትበት ክለብ ለማምራት ፍላጎት አሳይቷል ተብሏልና ተጫዋቹም ቢሆን ቀደም ብዬ እንደጠቀስኩት ወደ ሌላ ክለብ ማምራት ምርጫውን በማድረግ ከኦሎምፒክ ደ ማርሴ ጋር በግል ጥቅማጥቅም ከስምምነት ላይ ቢደርስም ክለቡ አርሰናል ግን የሚፈልገው ገንዘብ አልቀረበልኝም በማለት ተጫዋቹ ያሰበውን ዝውውር ሳያከናውን እንዲቀር ምክንያት እንደነበር አይዘነጋም ክለቡ ማለት ነው። አሁን ደግሞ በርንማውዝ የዶሚኒክ ሶላንኬ ተተኪ እንዲሆን በማሰብ ከተጫዋቹ ወኪሎች ጋር ንግግሮችን ጀምሮ እንደነበርም አይዘነጋም። በመጨረሻም ግን ኢቫን ኒልሰን ምርጫቸው በማድረግ ይህን ተጫዋች ከፖርቶ ለማስፈረም ስለመወሰናቸው ይታወቃልና ተጫዋቹ የአዲሱ የበርንማውዝ እንግዲህ አጥቂ መስመር ተጫዋች ሆኖ በፕሪሚየር ሊጉ እንመለክተዋለን ማለት ነው። ታዲያውን የመርሳይዱ ክለብ ኤቨርተንና ኖቲንግሃም ፎረስቶች ተጫዋቹን ፊርማ ለማግኘት በከፍተኛ በሆነ መልኩ ፉክክር ውስጥ እንደሚገኙ እየተገለጸ ይገኛል። የአሰልጣኝ ሾን ዳይሽ ቡድን አምናም በአጥቂ መስመር ላይ ሲቸገሩ ቆይተዋል። ዘንድሮም ከዛ ችግር አለመለቀቃቸው ተመላክቷል። ዶሚኒክ ካልቨርታዊን በጣም እጅጉን በአቋምም የወረደ ተጫዋች ሆኖ እየተመለከት ነው የምንገኘው በመርሳይዱ ክለብ ማለት ነው። በዚህ ሶስት ዓመት ውስጥ 15 ጎሎችን ያስቆጠረው በሶስት የውድድር ዘመን ውስጥና ምን ያክል በማጥቃት እንቅስቃሴ ላይ ትልቅ የአቋም መዋዠቅ ተጫዋቹ እንዳጋጠመው ግልጽ በሆነ መልኩ ይሄ ማሳያ ነውና በፕሪሚየር ሊጉ ባደረጉት የመጀመሪያ ጨዋታ ላይ እንኳን በሜዳቸው በብራይተን 3-0 በሆነ ውጤት ሽንፈትን ሲቀምሱ የማጥቃት እንቅስቃሴያቸው እጅጉን ተዳክሞ ነው የተመለከት ነው። እንግዲህ ሾን ዳይሽ ያንን መስመር በዝውውር መስኮቱ ከመዘጋቱ በፊት ለማጠናከር አስበዋልም አቅደዋልም እና ኤዲ ንኬቲያን ደግሞ ለማስፈረም ጥረት እንዲያደርጉ ምክንያት ሆኗል። እንደሚታወቀው አርናት ዳን ጊዩማን በውሰት አስፈርሞት ነበር አምና፣ ግን ያንን ውሰት ወደ ቋሚነት እንዲቀየር ሊያደርጉት አልቻሉም። ትላንትናም ከአትሌቲኮ ማድሪድ ጋር በተጫወተው ቪላሪያል ቡድን ውስጥ ተካቶ የመጀመሪያውን ጎል ያስቆጠረው ተጫዋች አርናት ዳን ዩማ እንደነበር አይዘነጋም። አሁን ግን በዶሚኒክ ካልቨርት ሌዊን ቦታ ላይ ሁነኛ ሊባል የሚችል ፉክክር ሊሰጠው የሚችል አይነት የአጥቂ መስመር ተጫዋች በቦታው ላይ ያለ ተብሎ ማንሳት አያስደፍርም። ከዛ አንጻር ሾን ዳይሽ ቦታውን ይበልጥ ለማደስ በማሰብ ማለት ነው ኤዲ ንኬቲያን ለማስፈረም ጥረት እያደረጉ ይገኛሉ። የአርሰናልም በይፋ ተጫዋቹን እንግዲህ አንድ ዓመት ለመዋስ ጥያቄ አቅርቧል ኤቨርተኖች። በነገራችን ላይ ይሄ ሲዝን ሎንግ ሎን የምንለው ማለት ነው እና ለአንድ የውድድር ዘመን በሙሉ ተጫዋቹን ለመዋስ ጥያቄ አቅርቧል። አርሰናል ግን ያው ተጫዋቹን በቋሚነት የመሸኘት ፍላጎት ነው ያላቸው። ያው ግንግትርነታቸውን መተው መቻል ይኖርባቸዋል ተብሎ ይገመታል። ይሄ የምፈልገው ገንዘብ ካልቀረበልኝ ምናምን የሚሉበት የሚኮፈሱበት ጊዜ አይደለም። አሁን ያሉበት ሰዓት አጭር ጊዜ ነው የሚቀረው የዝውውር መስኮቱ። በዛ ሂደት ራሳቸውን የአጥቂ መስመር ቦታ ላይ ሁነኛ ወይም ደግሞ ጥሩ የሚባል አቅም ያለው የአጥቂ መስመር ተጫዋች ማስፈረም ፍላጎት አላቸው። ከዛ አንጻር ንኬቲያን መሸኘት ግድ ይላቸዋል። ከኤቨርተን በተጨማሪ ክሪስታል ፓላስ፣ ኖቲንግሃም ፎረስትና ወልቭስ የአምስት ዓመቱን የአጥቂ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው ሲዘገብ ቆይቶ ነበር። በኑኖ ስፕሪቶ ሳንቶ የሚመሩት ኖቲንግሃም ፎረስቶች ደግሞ 25 ሚሊዮን ፓውንድ ለአርሰናል ጥያቄ አቅርበው ውድቅ ተደርጎባቸዋል። ከተጫዋቹ ጋር ከስምምነት ላይ ደርሰዋል፣ ግን በቀጣይ ከክለቡ ጋር አሁንም ቢሆን ተስፋ እንደማይቆርጡና ከስምምነት ላይ ለመድረስ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው። አርሰናል አነሰ ከተባለ ከ30 ሚሊዮን ፓውንድ በታች ለዚህ ተጫዋች ለመቀበል ፈቃደኛ አይደሉም፣ በዛ ከተባለ ደግሞ እስከ 35 ሚሊዮን ፓውንድ ቢያገኙም አይጠሉም ነው እየተባለ የሚገኘው። ከኤዲ ንኬቲያ ጋር በተያዘ ተጫዋቹን የሚገምቱበት ገንዘብ መጠን በዛ ደረጃ ነው እና ከዚያ ያነሰ ገንዘብ ለመቀበል ፈቃደኛ አይደሉም። 25 ነው የቀረበው፣ ውድቅ አድርገውታል። 25 ማለት ኦሎምፒክ ዴ ማርሴም ኤዲ ንኬቲያ ያቀረቡት ሁለተኛ ጥያቄ እንደነበር አይዘነጋም። እና አንዳንድ ምንጮች ደግሞ ተጫዋቹ የቡድን አጋሮቹን መሰናበቱን ከዛ በተጨማሪ መልበሻ ክፍል ውስጥ ያለው 14 ቁጥር ማሊያ ወይም ደግሞ ቦታ የእሱ ቦታ ማለት ነው መልበሻ ክፍል ውስጥ ባዶ እንዲሆን ተደርጓል የሚሉ መረጃዎች እየወጡ ይገኛሉ። ይሄ ደግሞ ይበልጥ የጊዜ ጉዳይ ወይም ደግሞ የመደራደር ሂደቶች ካልሆነ በስተቀር ተጫዋቹ የመሄዱ ወይም ደግሞ ወደ ሌላ ክለብ የማቅናቱ ነገር እሙን ነው እየተባለ እንዲወሰድ ምክንያት የሆኑ ጉዳዮች ናቸው። ኤዲ ንኬቲያ በቀጣይ ዝውውር መስኮቱ ከመዘጋቱ በፊት ወዴት ያምራል የሚለው ጉዳይ ግን እንዲጠበቅ ያደርጓል። ኖቲንግሃም ፎረስት ግን ግልጽ በሆነ መልኩ ተጫዋቹን ለማስፈረም ከፍተኛ እድል ያላቸው ክለቦች ስለመሆናቸው የተገለጸ ይገኛል። ያው በስብስባቸው ውስጥ እንደነ ክሪስ ውድ እና ታይቦ አዎኒ ግዙፉ ናይጄሪያ አጥቂ እንዳለ ይታወቃል። ቢሆንም ግን ኤዲ ንኬቲያ ፕሪሚየር ሊጉን በደንብ ከመወቅ ጋር በተያያዘ እንዲሁም ደግሞ ቴክኒካል አቢሊቲው ላቅ ያለ ተጫዋች ነውና ይበልጥ ደግሞ የመሰለፍ እድልን የሚያገኝ ከሆነ ከነ አንቶኒ ላንጋም ሆነ ከነ ሞርጋን ጊብስ ዋይት ጋር የሚኖረው ጥምረት የተለየ ሊሆን ይችላል ተብሎ ይገምታል። ያንን ከግምት ውስጥ የከተተው ኑኖ ስፕሪቶ ሳንቶ የተጫዋቹን ግልጋሎት ለማግኘት እስከ መጨረሻው የዝውውር ቀን ድረስ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው። 25 ሚሊዮን ፓውንድ ግን ያቀረቡት ጥያቄ ውድቅ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጪ ስኮት ማክቶሚኔ ፉላምን ለመቀላቀል ከጫፍ ደርሷል ተብሏል። ስኮትላንዳዊው የአማካኝ መስመር ተጫዋች ስሙ ከዚህ
ክለብ ጋር በተደጋጋሚ ነው ሲያዝ የቆየው በዚህ የዝውውር መስኮት ላይ ማለት ነው። የማርኮ ሲልቫው ቡድን እንደሚታወቀው ኤሚል ስሚዝሮን ከአርሰናል በማስፈረም የክለባቸው ውዱ ዝውውር ሆኖ ክራቨን ኮቴጅ የደረሰው ተጫዋች እንደነበር አይዘነጋም። አሁን ደግሞ ጆ ፓሊኒያ ወደ ሙኒክ ማቅናቱን ተከትሎ በተከላካይ አማካኝ ወይም ደግሞ በዚህ በስድስት ቁጥር ቦታ ላይ ያንን ቦታ ለመተካት ስኮት ማክቶሚናይን በጥብቅ ሲፈልጉም ሲከታተሉም ቆይተዋል። የመጀመሪያ ላይ የቀረቡት 15 ሚሊዮን ፓውንድ በመጀመሪያ ዙር ጥያቄ፣ ከዛም 5 ሚሊዮን ፓውንድ ጨምረው 20 ሚሊዮን ፓውንድ አድርገው የቀረቡት ሁለተኛ ጥያቄ በዩናይትድ ሁለቱም ውድቅ እንደተደረገባቸው አይዘረጋም። የተጫዋቹን አቅምም የተጫዋቹን ክህሎትም የሚመጥን ገንዘብ አይደለም የቀረበው ከሚል ጋር በተያያዘ ማለት ነውና በጥብቅ እየተፈለገ ተጫዋች እንደሆነ ግን ይሄ ማሳያ ነው። ከአንድም ሁለቴ በአጭር ጊዜ ውስጥ ነው የጠየቁት። በተለይ ሁለቱ ቡድኖች ያደረጉት የመጀመሪያ ጨዋታ የፕሪሚየር ሊግ የመክፈቻ መርሃ ግብር እንደነበረ አይዘነጋም። ማሳለፍ ነው አርብ ላይ ማለት ነው። ማንቸስተር ዩናይትድ ተቸግሮም ቢሆን የጨዋታው መጠናቂያ ደቂቃዎች ገደማ በዮሹዋ ዚርክዚ ባስቆጠራት አንድ ግብ 1-0 ሆነ ጠባብ ውጤት ባሸነፉበት መርሃ ግብር ላይ ፉላም የተከላካይ መስመሮቻቸው በተደጋጋሚ ተጋላጭ እንደነበሩ መመልከት ይቻላል። ምንም ጎሉ ጠበበ እንጂ የጎል እድሎችን በተደጋጋሚ ፈጥረው ነበሩ ማንቸስተር ዩናይትዶች በብሩኖ ፈርናንዴዝም አማካኝነት ማለት ነውና ያ ደግሞ ግልጽ በሆነ መልኩ የተከላካይ መስመር ክፍተት ብቻም ሳይሆን ተከላካዮቻቸው ቶሎ የሚገኙና ተጋላጭ የመሆን እድላቸው ከፍተኛ እንደነበር ተመልክተናልና ማክቶሚኔ ለማንቸስተር ዩናይትድ ተቀይሮ ከመግባቱ ዩናይትዶች ወዲያውኑ ምናልባትም ደግሞ ሁለት ደቂቃ በማይሞላ ጊዜ ውስጥ ጎል ማስቆጠራቸው አይዘነጋም። በዛ ሂደት ላይም የእሱ ተጫዋች ወይም ደግሞ ተጫዋቹ የነበረው ሚና ከፍተኛ እንደነበር ተመልክተናል። ታዲያ ከጨዋታው በኋላ አሰልጣኝ ማርኮ ሲልቫ ማክቶሚኔ ላይ ያላቸው ፍላጎት መጨመሩም እየተገለጸ ይገኛል። ተጫዋቹ በዋናነት በፉላም ቢፈለግም በጣሊያን በአንቶኒዮ ኮንቴ የሚመሩት ናፖሊዎች እንዲሁም ደግሞ የቱርኮቹ ጋላታሳራይና ፌነርባቼም ያው ተጫዋቹን ለማስፈረም ፍላጎት ያላቸው ሌሎች ክለቦች ናቸው። እንግዲህ ስኮትላንዳዊ የአማካይ መስመር ተጫዋች በተጠናቀቀው የውድድር ዘመን ለማንቸስተር ዩናይትድ ባደረገው 43 ጨዋታ 10 ጎሎችን ማስቆጠር ችሏል። ዩናይትድ ይህንን ቦታ በማኑኤል ኡጋርቴ የማደስ ፍላጎት ነው ያላቸው። ከፒኤስአር ጋር በተያዘ ግን ዩናይትዶች 51 ሚሊዮን ፓውንድ አወጥተው ተጫዋቹ እንደሚያስፈርሙት ምንም ጥያቄ የለውምና ወይ ተጫዋች መሸጥ ይጠበቅባቸዋል ወይ ደግሞ ፒኤስጂዎች ገንዘብ እንዲቀንሱ መደራደር መቻል ይጠበቅባቸዋል፣ ከተጫዋቹ ጋር ተነጋግረው ስለጨረሱ ማለት ነውና ከዛ አንጻር ማክቶሚኔን ለሽያጭ ማቅረብ ትክክለኛ ውሳኔ ሊሆን ይችላል ተብሎ ነው የሚገመተው። ዩናይትድ አሁንም ለዚህ ተጫዋች ከ25 እስከ 30 ሚሊዮን ፓውንድ ገደማ ነው የሚፈልጉት። ስኮትላንድ አማካኝ በኦልድ ትራፎርድ የሚያቆየው ውል እስከ 2025 ነው የሚያቆየው። ክለቡ ግን እንደ አማራጭ እስከ 2026 ሊያራዝምለትም ይችላልና የምዕራብ ለንደኑ ክለብ አሁን የተጠየቁትን ገንዘብ በመክፈል ተጫዋቹን የግላቸው ለማድረግ ስለመዘጋጀታቸው እየተገለጸ ይገኛል። በተለይ ከመጀመሪያ ጨዋታቸው ሽንፈት በኋላ ያ ቦታ በጣም ክፍት እንደሆነ ማርኮ ሲልቫ በሚገባ ተረድቷል። ይሄ ደግሞ ተጫዋቹን ይበልጥ ከማንቸስተር ዩናይትድ የመውጫው በር ላይ እንዲቆም አድርጎታል ተብሏል። ዩናይትዶች ቀደም ብዬ እንደጠቀስኩት 51 ሚሊዮን ፓውንድ አውጥተው ኡጋርቴ እንደሚያስፈርሙት ግልጽ ጉዳይ ነው። እንግዲህ ተጫዋቹም ቢሆን ነባራዊ ሁኔታውን በመረዳት ማክቶሚኔ ማለት ነው የእሱን ግልጋሎት በቋሚነት ወደሚሻ ክለብ ለማምራት ፍላጎት ነው ያለው ተብሏል። ናፖሊ ተጫዋቹን ለአንድ ዓመት ለመዋስ ይፋዊ ጥያቄ አቅርበዋል። በማንቸስተር ዩናይትድ ውድቅ ሆኗል። ዩናይትድ ቋሚ ሽያጭ ነው የሚፈልገው ከዚህ ተጫዋች ጋር በተያያዘ። ከዛ አንጻር ፉላሞች ይዘው የሚቀርቡትን ገንዘብ ለመቀበል ዝግጁ እንደሚሆኑም ይገመታል። እንግዲህ የዝውውር መስኮቱ ሊዘጋ 10 ቀን ነው የሚቀረው የዛሬን ጨምሮ ማለት ነውና ከዛ ጋር በተያያዘ ሁለቱም ክለቦች ከስምምነት ላይ ደርሳሉ ተብሎ ነው የሚገመተው በቀጣይ ቀናቶች ላይ። ይበልጥ ደግሞ የሚያደርጉት ንግግር የሚጠበቅ ይሆናል ማለት ነው። ከዛ ውጪ የደቡብ ጣሊያኑ ክለብ ናፖሊ ሮሜሎ ሉካኩን ከቼልሲ ለማስፈረም ከስምምነት ላይ ስለመድረሳቸው በይፋ ታውቋል። ያው ውስጥ ውስጡን የጉዳዮች ሲነሱ እንደነበር አይዘነጋም። አሁን ግን ይፋዊ በሆነ መልኩ በተለይ ደግሞ ሮሜሎ ሉካኩ እንዲሁ ናፖሊ ለመቀላቀል ከጫፍ ስለመድረሱ የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። የሉካኩና የኦስሜን ዝውውር ለየቅል መሆናቸውን ቼልሲዎች ካሳወቁ በኋላ ዝውውሩ መልክ የያዘ ይመስላል። እንግዲህ ግዙፉ ቤልጅየም የአጥቂ መስመር ተጫዋች የሆነው ሉካኩ አሁን ኦስሜን እስኪወጣ መጠበቅም የለበትም፣ ያው ዝውውሩ ለየቅል ስለሆነ ማለት ነውና ምንም አይመለከተውም። ስለዚህ ለናፖሊ አሳልፈው ለማቅናት ከጫፍ የደረሰ ተጫዋች ስለመሆኑ እየተገለጸ ይገኛል። እንግዲህ ሉካኩ ዳግም ከኮንቴ ጋር መጣመርን እጅጉን ነው የሚፈልገው። ወደ ትክክለኛና ወደ ምርጥ ወደሚባለው አቋሙ እንደሚመልሰው ሙሉ እምነት አለው ሉካኩ በአንቶኒዮ ኮንቴ ማለት ነውና በኢንተር ሚላን አብረው ሰርተው የስኩዴቶን ክብር እንዳሳኩ ይታወቃል። ከዛ በተጨማሪ ሉካኩ ያኔ ማለት ነው የሴሪያው ኮከብ ተጫዋች ተብሎ የተመረጠበት ሂደት እንደነበር አይዘነጋም። በርካታ ጎሎችን በማስቆጠርም የሴሪያውም ኮከብ ጎል አስቆጣሪ የሆነ ያጠናቀቀውም ተጫዋች ሮሜሎ ሉካኩ እንደነበር አይዘነጋም። እና አሁንም ከናፖሊ ጋር በግል ጥቅማጥቅም ከስምምነት ላይ በመድረስ ሁለቱ ክለቦች ከስምምነት ላይ እስኪደርሱ ድረስ እንግዲህ እየጠበቀ ነው የሚገኘው ሮሜሎ ሉካኩ ማለት ነው። ቼልሲዎች ያው የኦስሜን ጥብቅ ፈላጊዎች እንደሆኑ ያው የአደባባይ ሀቅ እንደሆነ ይታወቃል። ግን መጀመሪያ ሉካኩን ሽጠው ከዛ የኦስሜንን ጉዳይ በሚቀረው ጊዜ ለማጤር መወሰናቸው እየተገለጸ ይገኛል። ለዛም ይሁን ጊዜ ግን ለዛም ይሁን በቂ ቀን አላቸው የሚለው ራሱን የቻለ ትልቅ ጥያቄ ነው። የ2021ና
በጊዜው በክለቡ ውዱ ፈራሚ የሆነው ሉካኩ ወደ 124 ሚሊዮን ዶላር ነበር የወጣበት ወይም በፓውንድ ከመነዘር ነው ወደ 97.5 ሚሊዮን ፓውንድ ገደማ ነውና ያን ያክል ገንዘብ ወጥቶበት ቼልሲን በድጋሚ ከተቀላቀለ በኋላ ፍጹም ፍሬያማ ከመሆን የራቀ ዝውውር እንደነበር አይዘነጋም። ቀጣዮቹን ሁለት ዓመታት ማለትም ከ2001 በኋላ 2022ና 2023ን በተለያዩ ክለቦች በውሰት ቆይታ አድርጓል። አሁን ግን ተጫዋቹን በቋሚነት ለማገልገል ሰማያዊዎቹ ከፍተኛ ጥረት እያደረጉ ነው የሚገኙት። ወደ ኢንተር ሚላን ተመልሶ ነበር፣ ከዛም በሮማ ደግሞ ቆይታ አድርጎ እንደነበር አይዘነጋም። አሁን ደግሞ ሶስተኛ ኢጣሊያን ክለብ ላይ እንግዲህ ፊርማውን ሊያስቀምጥ ከጫፍ ደርሷል እና መረጃዎቹ እንደሚጠቁሙት ከሆነ ተጫዋቹ ወደ ክለቡ ቼልሲ ከመመለስ ይልቅ ከኮንቴ ጋር በናፖሊ ቤት መጣመርን ነው አሁን የሚፈልገው። ከዛ አንጻር ቼልሲዎች እጅጉን ከስረውም ቢሆን ማለትም እንግዲህ የወጡት ወደ 97 ሚሊዮን ፓውንድ ነው፣ ግን ወደ 30 ሚሊዮን ፓውንድ እንኳን ካገኙበት ተጫዋቹ ለመሸኘት ተዘጋጅቷል ተብሏል። ይህ ማለት ከ60ና ከዛ በላይ ሚሊዮን ፓውንዶች ወደ 60 ሚሊዮን ፓውንድ ገደማ እንግዲህ ከስረውም ቢሆን ከሮሜሉ ሉካኩ ጋር ለመለየት ዝግጁ ናቸው። እንደሚታወቀው በስብሰባቸው ውስጥ እንደነ ኒኮላስ ጃክሰን እና ማርጊዮ አይነት ተጫዋቾች አሉ በአጥቂ መስመር ላይ። እነዚህ ተጫዋቾች ባይኖሩ እንኳን ኤንዞ ማሬስካ እንግዲህ ከአጨዋወት ስልታቸው ጋር በተያዘ ሮሜሉ ሉካኩ ምቹ ክህሎት ያለው ተጫዋች አይደለም ብለው ነው የሚያምኑት። ከዛ አንጻር ከስብስቡ ውጪ ነው ወይም ደግሞ በፕሪሚየር ሊግ የሚደረጉ ጨዋታዎች ላይ ተጫዋቹ ሲጀምር ጣሊያን ያለው ግን ከክለቡ ጋር የሚቀጥል አይነት ተጫዋች እንዳልሆነ ግልጽ በሆነ መልኩ ሲመላከት ቆይቷልና በመጪዎቹ ጥቂት ቀናቶች ሉካኩ እንግዲህ ሶስተኛ የጣሊያን ክለቡን የሚቀላቀል ይሆናል ተብሎ ነው የሚገመተው። ዝውውሩ ለየቀል ነው መባሉ ደግሞ ይበልጥ ይህንን ዝውውር እንዲቃረብ አድርጎታል ተብሏል። ከዛ ውጪ የፈረንሳይ ከ31 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ የሆነው ቴሪ ዳንኤል ኦንሪ ራሱን ከብሔራዊ ቡድን አሰልጣኝነት ሚና ማግለሉ ተሰምቷል። እንግዲህ የ47 ዓመቱ የቀድሞ የመድፈኞቹ እንግዲህ አንጋፋው ተጫዋች ብቻም ሳይሆን የአርሰናል የምንጊዜም ኮከብ ጎል አስቆጣሪ እንደሆነ ይታወቃል። ቴሪ ዳንኤል ኦንሪ በቅርቡ ሀገሪቱ ባዘጋጀችው የኦሎምፒክ ውድድር ላይ ይህንን ወጣት ቡድን በመያዝ ማለት ነው ከአንዳንድ አንጋፋ ተጫዋቾችን ወደ ሶስት ተጫዋቾች አንጋፋ ተጫዋቾችን መቀላቀል ይቻላል። እንደሚታወቀው ሞሮኮም አሽራፍ ሀኪሚን ይዛ መቅረቧ አይዘነጋም። እንደነ አርጀንቲና ደግሞ እንደነ ኒኮላስ ኦታሜንዲ አይነት ተጫዋቾችንም በስብስባ ውስጥ አካታ መታ ነበር። ፈረንሳይም እንደነ አሌክሳንደር ላካዜት፣ ያን ፊሊፕ ማቴት አይነት ተጫዋቾችን አካታ ነበር የመጣችው በስብስብ ውስጥ ማለት ነው። እስከ ፍጻሜው ድረስም በመጓዝ በፍጻሜው መርሃ ግብር ላይ በስፔን በመረታት ማለት ነው የብር ሜዳሊያ ማስመዝገብ መቻላቸው አይዘነጋም እና ከዚህ ኃላፊነት በፊት ያው በቤልጅየም ብሔራዊ ቡድን የሮቤርቶ ማርቲኔዝ የአሰልጣኝ አባላት ወይም ኮችንግ ስታፍ መካከል አንዱ በመሆን አገልግሎት ሰጥቶም እንደነበር አይዘነጋም። በተለይ ደግሞ በቤልጅየም ብሔራዊ ቡድን ያኔ ወይም ደግሞ በጣም አመርቂ የሚባለውን ስብስቧን በሚገባ ወርቃማ ትውልዷን በሚገባ አልጠቀመችም እየተባለች በምትታመው ቤልጅየም ውስጥ የነበረውን ስብስብ ውስጥ እንዲሁ በኮችንግ ስታፍ በአሰልጣኝነት የታዘበ አገልግሎት የሰጠ አይነት ግለሰብ ነው ቴሪ ዳንኤል ኦንሪ። አሁን ታዲያ የብሔራዊ ቡድኑን ከያዘ በኋላ ያሳየው እንቅስቃሴ መልካም ነው። በተለይ ከአንድ ዓመት በታች ብሔራዊ ቡድኑን ይዞ ያሳየው እንቅስቃሴ መልካም የሚባል ነው። ቢሆንም ግን ቀሪ አንድ ዓመት ውል እያለው ከብሔራዊ ቡድኑ ጋር እንደማይቀጥል ተረጋግጧል። እንግዲህ ግልጽ የሆኑ ምክንያቶች ይፋ አልሆኑም። የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ፊሊፕ ዲያሎ ከአርባ ዓመት በኋላ ማለትም ሎስ አንጀለስ ላይ ያሳካነውን ሜዳሊያ ከአርባ ዓመት በኋላ እንግዲህ እንድናሳካ አስችሎናል። የተቀመጠለትን ግብ በሚገባ መጥቷል። ቴሪ ዳንኤል ኦንሪ ለነበረው ጊዜ እንዲሁም ለቡድኑ ላደረገው አስተዋጽኦ ከልብ እናመሰግነዋለን ሲሉ እንዲሁ ሀሳብ ሰጥተዋል ማለት ነው። ከዛ ውጪ ከኤካይ ጉንዶጋን ጋር በተያያዘ ይሄ ተጫዋች ከብሔራዊ ቡድን ራሱን ስለማግለሉና ለጀርመን ብሔራዊ ቡድን ሁለተኛ ተሰልፎ እንደማይጫወት ማረጋገጫ ሰጥቷል። የ33 ዓመቱ ድንቅ የአማካይ መስመር ተጫዋችና የጀርመን ብሔራዊ ቡድን አምበልም ጭምር የነበረው ኤካይ ጉንዶጋን ራሱን ከብሔራዊ ቡድን ማግለሉና በራሱ ማህበራዊ ትስስር ገጽ ላይ ይፋ ያደረገው ጽሁፍ እንግዲህ በግልጽ ያመላክታል። 82 ጨዋታዎችን ለዲማንሻፍት ማከናወን ችያለው። ለመጀመሪያ ጊዜ በ2011 ነው ይህንን ማሊያ መልበስ የጀመርኩት። ከዛ ጊዜ አንስቶ በተለያዩ አሰልጣኞች ለተሰጠኝ የመጫወቻ እድል እንግዲህ ሁሉንም ማመስገን እፈልጋለሁ። ከቅርብ ጊዜ ወዲህ ግን በአእምሮም ሆነ በአካል የመዳከም ነገር ራሴ ላይ ተመልክቻለሁ። ከዛ አንጻር እዚህ ውሳኔ ላይ ለመድረስ ወስኛለሁ የሚል ነገር አንስቷል። ለአሰልጣኞቹ፣ ለቡድን አጋሮቹ፣ በአጠቃላይ ለቤተሰቦቹና ለጀርመን ሕዝብም ምስጋና ማቅረብ እፈልጋለሁ ሲል ጉንዶጋን ተደምጧል ማለት ነው። እንግዲህ በአማካኝ መስመር ላይ ዴማንሻፍት ትልቅ ክፍተት እንዳይነሳባቸው ግን የሚያሰጋቸው ጉዳይ ነው። በሚገባ ይህን ቦታ ተክተዋል ወይ በጥሩ ተጫዋቾች የሚለው ራሱን የቻለ ትልቅ ጥያቄ ነው። እንግዲህ እንደነ ሮበርት ሄንድሪክ አይነት ተጫዋቾች ባየር ሌቨርኩሰን ቤት እንዳሉ ይታወቃል። እንዲሁም ደግሞ እንደነ ፓቭሎቪች አይነት ወጣት ተጫዋቾችም አሉ ባየር ሙኒክ ቤት ውስጥ። ጀርመናዊ ናቸው ሁለቱም። በሜዳ ላይ እንቅስቃሴ እንዲሁም በአማካኝ መስመሩን ወጥነት ባለው መልኩ ረዘም ላለ ጊዜ ግልጋሎት መስጠት የሚችል አቅም ያላቸው ተጫዋቾች ናቸው። ቢሆንም ግን የነ ቶኒ ክሮስና የነ ኢካይ ጉንዶጋንን ጫማ መተካት ይችላሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። እንግዲህ ኢካይ ጉንዶጋን
በክለብ ፉትቦል እንቅስቃሴው መዳረሻው የት ይሆናል የሚለው ጉዳይ እንዲጠበቅ ያደረገም ሀሳብ እንደተነሳ ይታወቃል። ከዚህ ተጫዋች ጋር በተያዘ ከባርሴሎና ጋር መቀጠል እንደማይፈልግ ግልጽ በሆነ መልኩ አስታውቋል። እንግዲህ ክለቡ መንገዱ ላይም እንደማይቆሙ እንዲሁ ይፋ አድርጓል እና ስሙ ከቀድሞ ክለቡ ማንቸስተር ሲቲ ጋር ከዛ ውጪ እንዲሁ ከቱርክ ክለቦች እንዲሁም ከሳውዲ አረቢያ ክለቦች ጋር በስፋት ስሙ እየተያዘ ይገኛል። ኢልካይ ጉንዶጋን መዳረሻውን የት ያደርጋል፣ ምርጫውን የት ያደርጋል የሚለው ጉዳይ የሚጠበቅ ነው የሚሆነው። ወደ ሲቲ ማቅናት ከፈለገ ፔፕ ጋርዲዮላ እጁን ዘርግቶ እንደሚቀበለው ነው እየተገለጸ የሚገኘው። የተጫዋች ከስብስቡ ከሄደ በኋላ ማንቸስተር ሲቲ የማጥቃት እንቅስቃሴያቸው መጠነኛ በሆነ መልኩ ይሄ ለዘብተኛ የምንለው አይነት የማጥቃት እንቅስቃሴ ሆኖ ተመልክተነዋል። በተለይ በጠናቀቀው የውድድር ዘመን ላይ ማለት ነው። ክሬቲቭ የሆነ የአማካይ መስመር ተጫዋች በስብስባቸው ውስጥ መጠነኛ በሆነ መልኩ እንደሌለ እንደጎደለ አመላካች ነጥቦችን ተመልክተናል። ና ስለዚህ ጉንዶጋን ወደ ማንቸስተር ሲቲ ለመመለስ ከፈለገ ማለት ነው ወይም ከወሰነ ክለቡ እጁን ዘርግቶ እንደሚቀበለው እየተገለጸ ይገኛል። ና ወዴት ያመራል የሚለው ጉዳይ በቀጣይ ከኢልካይ ጉንዶጋን ጋር በተያያዘ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ጆ ፌሊክስ በቋሚነት ቼልሲ ለመቀላቀል ተቃርቧል ብቻም ሳይሆን አንዳንድ መረጃዎች ተቀላቅሏል ይፋ በሆነ መልኩ እያሉ እየዘገቡ ይገኛሉ። ምክንያቱም ሁለቱም ክለቦች ከስምምነት ላይ ስለመድረሳቸው እየተገለጸ ስለሆነ ነው። እንግዲህ ፖርቹጋል የአጥቂ መስመር ተጫዋች እንዲሁ አንዳንዴ ደግሞ የክንፍ አጥቂ መስመር ተጫዋችም ይሆናል ጆዋ ፌሊክስ። በቋሚነት ዝውውር እንግዲህ በድጋሚ ቼልሲን ለመቀላቀል ከስምምነት ላይ ስለመድረሱ እየተገለጸ ይገኛል። ዘ አትሌቲክ እንደዘገበው ከሆነ ፌሊክስ እዚህ ክለብ ውስጥ በውሰት የነበረውን ቆይታ ወዶታል። ሊጉም ያለው ፉክክር አጓጊ እንደሆነ በመረዳቱ ምክንያት በድጋሚ ክለቡን ለመቀላቀል ፈልጓል ተብሏል። ና ያኔ ማለትም በ2023 በውሰት በቼልሲ በነበረው ቆይታ ውሉን ቋሚ ማድረግ የሚችልበት እድል ቢኖርም አሰልጣኝ ማውሪሲዮ ፖቼቲኖ ዝውውሩ ቋሚ እንዳይሆን መከልከላቸውና መንገዱ ላይ ቆመው አሰልጣኝ እንደነበር አይዘነጋም። አሰልጣኝ ማውሪሲዮ ፖቼቲኖ ማለት ነው። ታዲያ አትሌቲኮ ማድሪዶች በትላንትናው ዕለት ወደ ስታዲዮ ዴላ ሴራሚካ በማቅናት ከቪላሪያል ጋር ባደረጉትና ሁለት አቻ በሆነ ውጤት ጨዋታው በጠናቀቀበት መርሃ ግብር ላይ የስብስቡ አካል ነበረ። ግን የመጨረሻዎቹ ወይም ደግሞ ጨዋታው ሊጀምር የተወሰኑ ደቂቃዎች በሚቀሩት ሰዓት ላይ ከስብስቡ ውጭ መሆኑን የሚያመላክቱ መረጃዎች ወጥተዋል። ና ከስብስቡ ጋር እንኳን ዝም ብሎ ተቀምጦ 90 ደቂቃውን ማጠናቀቅ የሚችልበት እድል ነበር፣ ግን ወዲያውኑ ነው ወደ ማድሪድ ያቀናው ወይም ወደ ማድሪድ የተመለሰው ተብሏል። ና ቢሆንም ግን አሁን ግልጽ በሆነ መልኩ የቼልሲ ንብረት ስለመሆኑ እየተገለጸ ይገኛል። ለዚህ ዝውውር ቢያንስ ቼልሲዎች 40 ሚሊዮን ፓውንድ ወጪ እንደሚያደርጉ ይገመታል። እንግዲህ የ24 ዓመቱ ፖርቹጋላዊ በተጠናቀቀው የውድድር ዘመን ከብሉግራኖቹ ጋር የውሰት ጊዜን በማሳለፍ በ44 ጨዋታዎች 10 ጎሎችን ማስቆጠር መቻሉ ማይዘነጋም። ያኔ ታዲያ ዣቪ ሄርናንዴዝ እያፈራረቀ ተጫዋቹን ሲጠቀምበት ተመልክተናል። እንደሚታወቀው ጆ ፌሊክስ ቦታ ላይም ፉክክር እንዳለ ይታወቃል። እነ ላሚን ያማል፣ ከዛ ውጪ ራፊኒያ በዛ ቦታ ላይም እንዲሁ የመጫወት አቅም ያላቸው ተጫዋቾች ናቸው። ና ጆ ፌሊክስ ተደጋጋሚ በሆነ መልኩ በቋሚነት ለመሰለፍ ሲቸገር ተመልክተናል በባርሴሎና ቤት። ቢሆንም ግን በ44 ጨዋታዎችን ማድረግ መቻሉ አይዘነጋም። በ2023 በቼልሲ በነበረው የውሰት ቆይታ ደግሞ ባደረጋቸው 20 ጨዋታዎች 4 ጎሎችን ማስቆጠሩ ይታወሳል። ና የክረምት የዝውውር መስኮት 10ኛ ፈራሚያቸው ሆኖ በመጪዎቹ ቀናቶች ላይ ይመዘገባል ተብሎ ይገመታል። ታዲያ ተጫዋቹ በአሰልጣኝ ኤንዞ ማራሬስካ ተፈልጎ ነው ወይስ ደግሞ በክለቡ ቴክኒካል ዳይሬክተሮች ፍላጎት ላይ በተመሰረተ መልኩ ነው ብሪጅ የሚደርሰው የሚለው ጉዳይ እንግዲህ እያጠያየቀ ነው የሚገኘው። ምክንያቱም ኤንዞ ማራሬስካ የመጀመሪያ ጨዋታዎች ሽንፈት ካስተናገዱ በኋላ በማንቸስተር ሲቲ ማለት ነው እዚህ እግር ኳስ ክለቡ ስለሚገኙት እያንዳንዱ ተጫዋቾች ተጠያቂ አይደለውም እኔ 28 ተጫዋቾች እንዳሉ ነው ማቀው። ቀሪውን ቴክኒካል ዳይሬክተሮቹ መልስ መስጠት መቻል ይኖርባቸዋል፣ ምን ማድረግ እንዳለባቸው የሚል ሀሳብ ሰንዝሮ እንደነበረ አይዘነጋም። ና ስለዚህ ቼልሲ የሚያከናውነው ዝውውር በአሰልጣኙ ፍላጎት ላይ መሰረት ያደረገ አይደለም፣ በዘፈቀደ ነው የሚለው ሀሳብ ግልጽ ጎላ ብሎ እንዲሰማ ያደረገ ጉዳይ እንደነበረ አይዘነጋም። ና የፌሊክስ ጉዳይስ የኢንዞ ማሬስካ ፍላጎት ነው ወይስ ክለቡ ቼልሲ ስለፈለገ ነው የሚለው ጉዳይ እንግዲህ ግልጽ አይደለም። ይህ በእንዲህ እንዳለ ያው ማድሪድ አቅንቶ የህክምና ምርመራ አከናወኑ፣ ግን ዝውውር ማከናወን ያልቻለው ኮነር ጋላገር በጣም የተንገላተው ተጫዋች ነው በቼልሲ ቤት። እንግዲህ ዝውውሮቹ ለየቅል መሆናቸውን ቼልሲዎች ይፋ ካደረጉ በኋላ አሁን እንግዲህ ወደ ለንደን ተመልሶ እንደነበረ አይዘነጋም። ኮነር ጋላገር ታዲያ ከቼልሲ ስብስብ ውጪ እንደተደረገ ይታወቃል። ከዛ አንጻር አሁን ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር አቀላጥፎ መቀጠል የሚችልበትን እድል ሊያሰፋ ይችላል ተብሏል። እንግዲህ በቀጣይ እንግዲህ ጆ ፌሊክስ ወደ ለንደን፣ ኮነር ጋላገር ደግሞ ወደ ማድሪድ የሚያቀኑበት እድል ይኖራል ተብሎ ነው የተገለጸ የሚገኘው። ጆ ፌሊክስ ግን ቀደም ብዬ እንደጠቀስኩት የምዕራብ ለንደኑ ክለብ ቼልሲ የክረምት የዝውውር መስኮት 10ኛ ፈራሚ ሆነው ስታንፎርድ ብሪጅ የሚደርስ ይሆናል ማለት ነው። ከዛ ውጪ አርሰናል ፊታቸውን ወደ ሳንቲያጎ ሄምኔስ ለማዞራቸው የሚጠቁሙ መረጃዎች በስፋት ወጥተዋል። መድፈኞቹ የአጥቂ መስመር ጥያቄያቸውን ሳይመልሱ የውድድር ዘመኑን ጀምረውታል። በምን መንገድ ይቀጥላሉ የሚለው ጉዳይ የሚጠበቅ ይሆናል። ጎል ሲያስቆጥር ካያቨርት አጥቂ ቦታ ላይ ስላለ ምንም ችግር የለም ይባላል። ብዙ ጊዜ ደግሞ ጎል ማስቆጠር በማይችልባቸውና አይናፋር በሚሆንበት ጊዜ ላይ ደግሞ አርሰናል የአጥቂ መስመር ተጫዋች ባለማስፈርሙ ዋጋ እየከፈለ ይገኛል የሚሉ ግለሰቦች በስፋት ይደመጣሉ እንደሚታወቀው። እና የዝውውር መስኮቱ ሊጠናቀቅ ቀናቶች ናቸው የሚቀሩት። እንግዲህ የተጀመሩ ንግግሮች የሚቋጩበት እንጂ ንግግሮች የሚጀመሩበት ሰዓት አይደለም። ቢሆንም ግን ገበያው ላይ የሚገኙ አጥቂዎች እንግዲህ ዋጋቸው በጣም አይቀመስ ይሆናል
ይሆናል። እንግዲህ 60 ሚሊዮን ፓውንድ ከዛ በታች የሚጠራ አይነት ዋጋ የለም። ምናልባት መነሻው እንደም ተደራድሮ በርካሽ ተገኘ ከተባለ ነው 60 ሚሊዮን ፓውንድ የሚተቆጥ። ዶሚኒክ ሶላንኬም በ58.5 ሚሊዮን ፓውንድ ነው ወደ ቶትናም ያቀነውና በጣም አስቸጋሪ ነው። ረከስ ያለ ገንዘብ የሚጠይቅ አይነት ያጥቂ መስመር ተጫዋች ፈልጎ ማግኘት አስቸጋሪ ነውና ዋጋቸው ይቀመስ ይሆናል። ከዛ አንጻር ፊታቸውን ወደ ሳንቲያጎ ሄመኔዝ ስለማዞራቸውና በዝውውር መስኮቱ ሊጠናቀቅ በቀረው በጣም በጣት የሚቆጠር ቀን ላይ ይህንን ዝውውር ለመቋጨት ጥረት እያደረጉ ይገኛሉ። እንግዲህ ከወዲሁ መድፈኞቹ 21 ሚሊዮን ፓውንድ ለፌኖርድ ስለማቅረባቸው የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። እንግዲህ ሳንቲያጎ ሄመኔዝ ይሄ ሜክሲካዊ የአጥቂ ስፍራ ተጫዋች ማለት ነው ያለፉትን ሁለት ዓመታት በጣም አስደናቂ ጊዜን በኤርዲቪዜው እያሳለፈ ይገኛል። እንግዲህ ትክክለኛ የአጥቂ ባህሪያቶች ያሉት ተጫዋች ነው። የሚያገኛቸውን እድሎች ወደ ጎል መቀየር ብቻም ሳይሆን ራሱም ተጫዋቹ በተለይ ደግሞ ይበልጥ ተጫዋችን አታሎ ጎል የሚያስቆጥርበት ሂደት በርከት ያሉ ክለቦችን ቀልብ የሰረቀ ጉዳይ ሆኗል። ብዙ ጊዜ ያ ክህሎት ያላቸው የአጥቂ መስመር ተጫዋቾች የሉም። እንደዚህ አይነት ክህሎት ካላቸው የክንፍ አጥቂ መስመር ተጫዋች እንጂ የአጥቂ መስመር ተጫዋቾች አይደሉም ብዙ ጊዜ እና ሳጥን ውስጥ የሚያገኙትን እድል ብቻ በሚገባ ወደ ጎል የሚቀይሩ የአጥቂ መስመር ተጫዋቾች ናቸው በእግር ኳስ የምንመለከተው። ሳንቲያጎ ሄመኔዝ ደግሞ አሁን ስሙ እየገነነ የመጣ የጥሩ ክህሎት ባለቤት ጭምር ተጫዋች ነው። ስለዚህ ስብስባቸውን ተቀላቅለው በቀጣይ ዓመት እንግዲህ በቀጣይ ዓመት ማለት ያው አሁን በተጀመረ የውድድር ዘመን ማለት ነው የተሻለ ጊዜን እንዲያሳልፉ ተጫዋቹ ትልቅ ሚና ይወጣል ተብሎ ይገመታል። እርግጥ በሆላንድ ወይም በደች ሊግ ላይ ጥሩ አቋም ያሳየ አንድ ተጫዋች ፕሪሚየር ሊግ ላይም ይሳካለታል ወይም ደግሞ ጥሩ አቋም ያሳያል ማለት ላይሆን ይችላል። ግን ተጫዋቹ ካለው አስደናቂ ብቃት ጋር በተያያዘ በተደጋጋሚም ከማሳየት በተጨማሪ በሻምፒየንስ ሊግ ላይም ጥሩ አቋም እንዳለው አሳይቷልና ሉዊስ ሱዋሬዝ እንደሚያደንቅ በተደጋጋሚ እሱን አጨራረስ ክህሎቶች በጣም እንደሚማርኩት ይናገራል ሳንቲያጎ ሄመኔዝ። ሱዋሬዝ ደግሞ በአያክስ ቤት ያሳየውን እንቅስቃሴ ይበልጥ በሊቨርፑል ቤት እንዲጎመራ እንዳደረገው ይታወቃልና ሳንቲያጎ ሄመኔዝም ተመሳሳይ የእግር ኳስ ፓዝ፣ የእግር ኳስ መንገድ፣ የእግር ኳስ እቅድ ይተገብራሉ የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል ማለት ነው። እንደሚታወቀው ኤዱ ጋስፐር በጣም ትዕግስት ይኑራችሁ የአርሰናል ደጋፊዎች፣ የምታፍሩበት ወይም ደግሞ የሚያሳዝናችሁን አይነት የዝውውር መስኮት አናሳልፍም ብሎ መናገሩ አይዘነጋም። እንደሚታወቀው ይህ ተጫዋች በነገራችን ላይ በፕሪሚየር ሊግ መጥቶ ከአንድም ሁለቴ አንድ የአርሰናል ጨዋታን አንዴ ደግሞ የቶትናም ሆትስፐርስን ጨዋታ ተመልክቶ እንደነበር አይዘነጋም። በሁለቱ የሰሜን ለንደን ከተማ ባላንጣ ክለቦች ባሉ ስቴዲየሞች ተገኝቶ ጨዋታዎቻቸውን ተመልክቷል ተብሏል እና ይህ ደግሞ ይበልጥ ወደ የትኛው ክለብ ማምራት አለብ የሚለውን ቆም ብሎ እንዲረዳ ያደረገው ጉዳይ ሆኗል ተብሎ እየተገለጸ ይገኛል ማለት ነው። እንግዲህ እንደሚታወቀው ቶትናም ሆትስፐርሶች ዶሚኒክ ሶላንኬ ምርጫቸው አድርጓል። ከዛ አንጻር አሁን ተጫዋቹ ምናልባት መዳረሻው አርሰናል ሊሆን እንደሚችል እየተገለጸ ይገኛል። 23 ዓመቱ ላይ ነው የሚገኘው የአጥቂ መስመር ተጫዋች። ተጫዋቹን ለመልቀቅ ፌነርዶች ቢያንስ 30 ሚሊዮን ፓውንድ ሊቀርብልኝ ይፈልጋል ባይ ናቸው። አርሰናል ያቀረቡት የመጀመሪያ ዙር ጥያቄ እንግዲህ ወደ 21 ሚሊዮን ፓውንድ ገደማ ነው። ያንን ጥያቄ ለመቀበሉ ፈቃደኛ ናቸው ወይስ አይደሉም የሚለው ጉዳይ በቀጣይ ይጠበቃል። ቀደም ብዬ እንደጠቀስኩት 10 ቀናቶች ናቸው የሚቀሩት በዚህ የዝውውር መስኮት ማለት ነው። በዚህ ጊዜያቶች ላይ ታዲያ አርሰናል ኤዲ ንኬቲያን በመሸኘት አንድ የአጥቂ መስመር ተጫዋች ማስፈረም ከሚካኤል ሜሪኖን ዝውውር ከመቋጨት ጎን ለጎን እንግዲህ ይሰሩታል ተብሎ የሚጠበቀው ትልቁ የክረምት የዝውውር መስኮት የቤት ስራቸው ይሆናል ተብሎ ይገመታል ማለት ነው። ዛሬ ስላሉ ስፖርት መረጃዎች